ሰላም የቻናል ቤተሰቦች እንዴት ናችሁ? በዛሬው ቪዲዮ ይዤላችሁ የመጣሁት ፒዲኤፍን ወደ ወርድ በቀላሉ እንዴት መቀየር እንደምንችል እናያለን። ወደ ቪዲዮ ክሮም ከፍታለሁ። ብሮዘር እናንተ ማንኛውም ብሮዘር ልትጠቀሙ ትችላላችሁ። ወደ አንድ ዌብሳይት ነው የምንሄደው። ስሞል የዌብሳይቱ አድሬስ small pdf.com ይባላል። ታይፕ አድርገን ስንሄድ ቀጥታ ኮንቨርት እዚህ ጋር ይለናል። ኮንቨርት ፋይልስ ፍሮም ኤንድ ቱ ፒዲኤፍ ከፒዲኤፍ ወደ ወርድ ወይም ከወርድ ወደ ፒዲኤፍ መቀየር እንችላለን። ማንኛውም ፋይል ወደ ፒዲኤፍ ወይንም ፒዲኤፍ ወደ ማንኛውም ፋይል ማለት ነው። ቀጥታ የምናደርገው ፋይሉን ድራግ ድሮፕ ማድረግ እንችላለን ወይንም ቹዝ ማድረግ እንችላለን። ቹዝ የምትለውን ክሊክ ላድርግና አሁን እዚህ ጋር ፒዲኤፍ አለኝ ዴስክቶፕ ላይ ወደሱ ነው የሚሄደው ማለት ነው። ቀጥታ ቹዝ የምትለውን ክሊክ አድርጌ ዴስክቶፕ ላይ ሄድና ፒዲኤፍን ሰሌክት አደርጋለሁ። ከዛ ኦፕን ስለው እዚህ ጋር ኦፕሽኖች ያመጣልኛል። ኮንቨርት ቱ ወርድ፣ ኮንቨርት ቱ ኤክሴል፣ ኮንቨርት ቱ ፓወርፖይንት። ለፒዲኤፉ ለፓወርፖይንት የሚመች ከሆነ ወደ ፓወርፖይንት መጀመሪያ ተዘጋጀው ፓወርፖይንት ሆኖ ወደ ፒዲኤፍ ተቀየረ ከሆነ ወደዚህ እንቀይረው ተሻለ ነው። ኤክሴል ወይም ቴብል ምናምን ያለበት ደግሞ ከሆነ ወደ ኤክሴል እንቀይረዋለን። ዛሬ ግን የፈለኩት ወደ ወርድ መቀየር ነው። እቺኛው ኮንቨርት ቱ ወርድ እንትለዋን ክሊክ እናደርጋለን። ክሊክ ስናደርግ ሁለት ኦፕሽን ይመጣልናል። ኮንቨርት ቱ ወርድ እና ኮንቨርት ኤዲተብል ወርድ ይላል። እቺኛዋ ኦሲአር ነው። ቀጥታ በዚህኛው ክሊክ ብናደርግ ኮንቨርት ብናደርገው በደንብ ይሰራልና ማለት የመጀመሪያው ኮንቨርት ቱ ወርድ ነው። ከዛ ቹዝ ኦፕሽን የሚለውን ክሊክ እናደርጋለን። ልክ ክሊክ ስናደርግ እዚህ ጋር ኮንቨርቲንግ ይላል። ያው ወዲያው በሰከንድ ጨረሰ። አሁን ዳውንሎድ ማድረግ ነው። እሺ ዳውንሎድ የምትለዋ የፋይሉን ስም እዚህ ጋር ያሳየናል። ከዛ ዳውንሎድ የምትለዋ ክሊክ ስናደርግ ቀጥታ ከስሪች ጋር ዳውንሎድ አደረገልን። ማለት እንደምታዩት በወርድ ፋይል ነው ዳውንሎድ ያደረገልን። ደብል ክሊክ አድርገን ስንከፍተው ፋይሉ ቀጥታ ወደ ወርድ ይወስደናል ማለት ነው። የኤዲት ሞዱን ኢኔብል እናደርጋታለን። ከዌብሳይት ስለሆነ እየወረደ ያለው ፕሮቴክትድ ቪው ላይ ነው የሚሆነው። ኢኔብል ብለናኛው ቀጥታ ኤዲት ማድረግ እንችላለን። ለምሳሌ ይር የሚለው እዚህ ጋር መጻፍ እንችላለን። የፈለግነው ይር ይሄን አጥተን 20 21 ወይም እዚህ ጋር ያሉትን ቴክስቶች በማጥፋት እኛ ምን ፈልጋው ታይትል ኦፍ ፋይል ምናምን የሆነ የምንፈልገውን ፋይል እንጽፋለን ማለት ነው። በዚህ ሁኔታ በቀላሉ ወደ ወርድ ቀየረን ማለት ነው። ኢንተርኔት ከሌላችሁ አሁን ዌብሳይት ላይ ገብተን ነው ይሄን የቀየርነው። ኢንተርኔት ኮኔክሽን ባይኖራችሁ ደግሞ ሊብረ ኦፊስ በመጠቀም ኮንቨርት ማድረግ እንችላለን። አብዛኛው ኮምፒውተር ሊኖረው ይችላል ሊብረ ኦፊስ። ከሌለም የዳውንሎድ አድርጋችሁ በነፃ ሊብረ ኦፊስ ራይተር የምትለዋን አፕሊኬሽን ኢንስታል በማድረግ እሱን መጠቀም እንችላለን። እሱን ከፍተን ቀጥታ የት ነው የምንሄደው? ፋይል ውስጥ እንገባና ፋይል ከዛ ፒዲኤፋችን ያለበት ቦታ እንሄድና ኦፕን እናደርገዋለን። ኦፕን ከዛ እኔ ቅድም እንዳየነው ዴስክቶፕ ላይ ነው ያለው። እሱን ሰሌክት እናደርግና ኦፕን እንለዋለን። ልክ ኦፕን ስንለው መክፈት ይጀምራል። ከፍቶ ጨረሰ። አሁን በተጣራው እዚህ ጋር እንትን ብሎልናል፣ ከፍቶልናል። እያንዳንዱ ፔጅ እየሄደ እንደዚህ ክሊክ እያደረግን መቀየር የምንፈልገው ቴክስት ካለ እንቀይራ፣ ማጥፋት የምንፈልገው ካለ እናጠፋለን ማለት ነው። እያጠፋው ነው እንደምታዩት። ኤዲት ማድረግ ከፈለኩ እዚህ ጋር ለምሳሌ ጋለሪ ይላል። እዚህ ጋር ጋለሪስ ነው የሚለው። ጋለሪ ልበለው እንደዚህ አድርጌ ኤዲት ማድረግ ይችላል። ልክ አሁን በዚህኛው ደግሞ የሚለየው ወደ ወርድ መቀየር አይደለም የምንችለው፣ ቀጥታ በፒዲኤፍ ነው ኤክስፖርት እናደርገው። ኤዲት አድርገን ስንጨርስ ፋይል ውስጥ እንገባና ኤክስፖርት እና ኤክስፖርት አስ ሚላል። ስለዚህ ኤክስፖርት አስ ብለን ፒዲኤፍ እናደርጋለን። ዳይሬክት በወርድ ሴቭ እናድርገው ብንል አሁን እዚህ ጋር ፋይል ሴቭ አስ ብንል የወርድ ኦፕሽን አያመጣልንም። ሴቭ አስ ታይፑ ድሮዊንግ ብቻ ነው ያለው። ድሮዊንግ ቴምፕሌት እና ኤክስኤምኤል ታይፕ ነው ያለው። ስለዚህ ወደ ወርድ መቀየር ስለማንችል እኛው ላይ ቀጥታ ፒዲኤፍ ኤዲት ማድረግ ችለናል። ከዛ መልሰን ወደ ፒዲኤፍ ወደ ራሱ ታይፕ
ኤክስፖርት እናደርጋለን ማለት ነው። የዛሬው ቪዲዮ ይሄን መስል ነበር። ከተመቻችሁ ላይክ ያድርጉ። አዲስ ከሆናችሁ ደግሞ ሰብስክራይብ በማድረግ የዚህ ቻናል ቤተሰብ ይሁኑ። መልካም